የእግዚአብሔር ሰላም በክርስቶስ ኢየሱስ ለእናንተ ይሁን። የጌታ ወገኖች፣ ዛሬ የምናየው የእግዚአብሔር ሐሳብ መነሻችን የሚሆነው ዕብራውያን 10ኛው ምዕራፍ ቁጥር 23 እና 24 ሆኖ አርዕስቱ የብዙዎች አማኞች ችግር የሚል ነው። ምን ይሁን? አያችሁ፣ ኦልሞስት 80% ልበላችሁ፣ 90% የብዙዎች አማኞች ችግር እዛ ጋ ነው የምናገኘው። አማኝ በጥቂቱ የእምነት ችግር አለበት፣ ሌላው የመረዳት ችግር፣ ሌላው የውጊያ ችግር ሊኖረው ይችላል። ብዙ ሰው ግን ችግሩ አንድ እግዚአብሔር በራእይ በሕልም በቃሉ በአገልጋዮች በተለያየ መንገድ የገለጠለት እውነት ስለ ሁኔታው ይዞ መቆም ችግር አለበት። ዳዋታም ሰይ መቆም ችግር አለበት፣ መጽናት ችግር አለበት፣ በዛው ችግር አለበት። አያችሁ፣ በጣም መጀመሪያ ቃል ሲመጣባችሁ በህይወታችሁ ላይ ወይም በመገለጥ ወይ በራእይ ወይ በሕልም ወይ በአገልጋዮች ወይ በስብከት በጣም ነው የምትባረኩ። ጌታ ኢየሱስም ደስ ብለዋል። ማቴዎስ ላይ ጌታ ኢየሱስ ሲናገር 14 ዞሮች ሲያስረዳ ማቴዎስ 13 አላችሁ፣ እዛው ልታገኙ ይችላላችሁ። ሉቃስ 8ኛ ምዕራፍ እዛውም አለና አንደኛው ዞር አለ፣ ስለ ቃሉ ሲገለጥለት በጣም ይደሰታል አለ። ኢንጆይ አድርገዋል። ረሲቭ አሜን፣ ተባርክ ያለው ይላል አለ። ሲወጣ ስለዚህ ያመናቸው ቃል ሰይጣን ይፈትንበትና ይተወዋል አለ። አያችሁ፣ ዕብራውያን 10ኛ ምዕራፍ 23 እንደሱ ካለ በኋላ ዕብራውያን 4ኛ ምዕራፍ 14 ተመሳሳይ ከዕብራውያን 10 23 ያስቀምጠዋል። ምን ይላል? የታመንበት አዎ ያልንበት ተባርክ ያልነው ያልንበት ተፈውሻለው ያልንበት ድኛለው ያልንበት ቃል አለ ይዘን እንጽና። እንዲያውም እዛ የሚለው ያለመነቃነቅ እንያዘው ቃሉ። በወጀብ ቢሆን ንፋስ ቢመጣ ሁኔታው ሲቀየር እዛው መጽናት እንችላለን ወይ? አንድ መንፈስ አለ ከሰይጣን የሚለቀቅ ኮንፌሽን የሚያስቀይር መንፈስ ነው። ምን ለውኛ ይህ ማለት የመታመናችሁ አንደበት ከሰማችሁት በኋላ የሚቀይር የሚያስቀይር መንፈስ አለ። የሁላችሁ የጌታ ሰዎች ዘጸአት ሲወጡ እኮ ዘጸአት 14ኛው ምዕራፍ ሲወጡ ትላቸዋል እስራኤል ልጆች በብዙ ከበሮ በብዙ መዝሙር በብዙ ዝልያ ቅኝት አለባቸው። አሜን ይላሉ። ምርያም ነች የአምልኮ መሪዋ። የሚገርማችሁ ነገር በድንገት ተባርከናል። እንዲያው ያሉት ቃል እዛ እግዚአብሔር ከእኛ ጋር ነው እና ጠላቶቻችን በባህር አሰጠማቸው ምናምን ነው ያሉ። በመሀል ጠላት አያቸውና የሆነ ምግብ አጡ፣ የሚጠጣ አጡ፣ የሚበላ እባክህ አሉት። እኛ እንሞታለን፣ ለምንስ ወጣን? የግብፅ ሽንኩርትና ድብና ዋትኮል ብርጭቅ ናፈቀን። እዚሁ አለ እዚሁ ነው ያሉ፣ እንሞታለን። እግዚአብሔር ጠላቶቻችን ባህር ውስጥ አሰጠማቸው ሲሉ ቆይተው እዚህ እንሞታለን፣ ጣዖት እናመልካለን ማለታቸው ምን አገናኘው ካላችሁ፣ ይሄ ያልኳችሁ ነው። መጽናት በተመራችሁት ቃል፣ በተነገራችሁ ቃል። ኢያሱ አስቀድሞ እግዚአብሔር 31 ነገስታት ፊት ለፊቱ አለ አላለውም። ይህ እግዚአብሔር የመሀል አይነግረህም። የመጀመሪያው ይነግረህና የመጨረሻ ደግሞ ይነግረሃል። አከብረሃለሁ ይልሃል። ሀሌሉያ ብለህ ታጨበጭባለህ። ከፍ አድርግሃለሁ ሲሉ ጉባኤም ትረብሻለህ። ይሄ ማለት ግን ከአከብርሃለሁ በኋላ ያለ ውጊ አይነግርህም። ከዛ ላይ ያለ መቆም ያለብን ነገር አይነግርህም። እግዚአብሔር ጠቢብ ነው። መጨረሻ ደግሞ ይነግርሃል ምን እንደምትሆን። እኔ አንድ ሚስጥር ልነግራችሁ። 27 ዓመት ሙሉ ጊዜ ሰጥቼ አገልግያለሁ። ብዙ ነገርኳችሁ። ያለፍኳቸው ዓመታት ነው የምላችሁ። አንድ በትምህርት በጣም ጎበዝ ነበርኩ። ሌላ በጣም ኳስ ተጫዋች ነኝ። ሌላ በጣም ሌላ ሙያም ነበረኝ። ማለት ሙያ ስላችሁ በቃ የሚያወጣኝ ነገር ከልጅነቴ እሱ እግዚአብሔር ራሱ ባርኮኝ ነበር ነው የምላችሁ። እና ገና ትምህርት እያለን 6ኛ 7ኛ ትዝ ይለኛል ከትምህርት ቤታችን በሙሉ ማለት ነው አስመራ ነው ኤርትራ ነው እና ሁለት ሰው የትምህርት ቤት ጠቅላላ ወኪሎች ጎበዝ ተማሪዎች ሁለት ይጠሩ ሲባል እኔ ነበርኩ። አንድ ደግሞ አይ ቲንክ ተወልደ ይባላል ከኢትዮጵያ የመጣ ነው። በዛ ዘመን በዛን ጊዜ ፈጥኖ ከተመለሱ በኋላ የተመለሰ ነው። እኔ አስመራ ነበር። ከሙሉ ቤት ትምህርት ተመርጠን እኛ ነው የሄድነው፣ ሁለታችን የሄድነው ወክለን ማለት ነው። እስከዚህ የእኔ ምርጫ የነበረው ወደ ሌላ ነገር መሄድ ነው። ግን ይኸውላችሁ ጌታን ጠርቶኝ አከብረሃለሁ ብሎኝ እኔ ከአንተ ጋር ነኝ ብሎኝ ዋሻል አይደለም። እግዚአብሔር መሀል ላይ አልነገረኝም። 27 ዓመት ያሳለፍኩ ሳስበው ግን እዛኔ ብነግረኝ ኑሮ አንድ እርምጃም ባልሄድኩ ነበር። እግዚአብሔር ግን አዋቂ ነውና መጀመሪያ ነገረኝ፣ መጨረሻ ያው መጨረሻ እኮ ደረስኩበት። መጨረሻ ግን ብላችሁ ይፈልግ ነው። በዚህ መሀል ከኔ ጋር የተነሱ ከኔ ጋር የጀመሩ ነበሩ። በዚህ መሀል ማቃቸው የሩቅ ሌላ ቤተክርስቲያን አባላትም ነበሩ። የሉ በመሀል ጽናት ያስፈልጋል። ኢያሱ 1:8 እና 9 ብቻ ብሎ የመጣው ምንድን ነው? ጽና
ምን የሚል ቃል ይዋጋል አያሸንፉም በዚህ ቃል ጽና በቃ ይሄ ቃል ተናገርበታል ጽናው በዚህ ቃል ያጋጠሙ ችግር አይታችሁ 31 ነገስታት ኢያሱ ግን ጸና ዛሬ እናንተ ለየሽዋ ጀነሬሽን ብላችሁ ለዚህ ነው ዕብራውያን 4 14 እና ዕብራውያን 13 የብዙዎች አማኝ ችግር ነው የብዙዎች አልካችሁ ሁለት ሰዎች አሻግሮ 3 ሚሊዮን ካብ የሚቀብርኮ ነው 3 ሰዎች ሚሊዮን ነው የተቀበሩ አንደኛ ቆሮንቶስ 10 10 ያለ ህፃንና ያለ ልጅ ማለት ነው አግሮመረሙ ዛ ተቀበሩ ከ20 አመት በታችና ሁለት ሰዎች ደግሞ ከ20 አመት በላይ ያስና ካሊብ ነው የገቡ ዛሬ ስለ ፈውስ የተነገራችሁ ቃል አለ ስለ ጸሎት የተነገራችሁ ቃል አለ ስለ እምነት የተነገራችሁ ቃል አለ በዚህ ቃል በየቀኑ ነው የሚለቀቀው ይዛችሁ ትቆማላችሁ ወይ እዛው በምድረ በዳ ምንም ባዶ በሆነባችሁ የስ ተናግሮኛል እግዚአብሔር እዛ ነው የምትቆሙ ወይስ ውጅምብር ሲመጣ ንፋስ ሲመጣ ደመና ሲመጣ ነገሮች ሲቀያየር እንዴት ትላላችሁ አንድ እግዚአብሔር ሰው እንደዚህ አለ አንድ ቀን ታመምኩ አለ በጣም ታመምኩ አለ በጣም ስታመም አለ ትምርት ቤት ትወጣለህ አሉት እና ህክምናው ለትምርት ቤት ጻፈ የጻፈው ደግሞ ሊቴስት ሊያርግ አይችልም በፈተና ጊዜ ነው ቤቱ መቆም አለበት የከባድ በሽታ ነው አለ ለሰይጣን እንደዚህ አልኩት አለ ስም አልኩት አለ ተፈውሻለሁ ድልነሳለሁ ትምርት የማታቋርጠኝ ይሄ ፕላን ያደረከው ነው አለ እና ዶክተሩን ሳይነግረው መምሩ ሳይነግረው ሄደ ቴስት ተፈተነ ሰይጣን ሲጨርሰ ሲመጣ አይ አንተ ፈተናው ሪዛልቱ ካልገባም አምሮ ተናውጠ ነበር አለ ባዶ ነው አለ አይ ተፈትኛለሁ ከብዙ ጊዜ በኋላ ለሪዛልት ሲጠሩ ምን እንደሆነ ታቃላችሁ አንድ ፈተናውን ሚያጨ ዋት ይኮል ፈተናውን የሚፈርምበት ሬትና ኤክስ ሚነግር ሰው ከዳይሬክተሮቹ ጋር ተጣልቶ አለ ድንገት ቴስቱ የተማሪዎች ቴስት ይዘጠፋ ካገር ቤት አለ ቺ ከዛ ዳይሬክተሮቹ ተነጋግሩ ምንም አረጋንቻል የተፈተነው ሁሉ እንዳለ ወደ ሌላ ክላስ ማሳለፍ አለብን አለ ምን ላይ ይሄ እምነቱ ቆመ በቃ በጌታ በኢየሱስ መቆም ይሁንላችሁ ባመናችሁ ታይዟችሁ ይፈትናችሁ እምነታችሁ ሰይጣን ብቻ አይደለም እግዚአብሔርን ሊያያችሁ ይፈትናችኋል ቆሙ ከኔ ጋር ቦልስኪ አባት ሆይ አመሰግናለሁ በተናገርከው ቃል አመኘው ቆሜያለሁ በጌታ በኢየሱስ ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።